ደቆምን የይሁዳ መጽሐፍ እናወጣለን። ምራፍ 1 አንድ ምራፍ ነው ያለው የይሁዳ መጽሐፍ እናወጣለን። እንደዚህ ይላል የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነው ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩት ምረትና ሰላም ፍቅር ይብዛላችሁ። ወዳጆቼ ሆይ ስለምንካፈለው ስለመዳናችሁ ልጽፍ እጅክ ተግቼ ሳለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ኃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልኮ ገብተዋል። ኃጢአተኛ ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንን ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ቁጥር 12 ወዮላቸው፣ በቃይል መንገድ ሄደዋል፣ ስለ ደሞዝም ለበላም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍተዋል። ጌታዊ ቃሉን ባርከው። ዛሬ ተናገረን ጌታዊ፣ አትተወን፣ ተናገረን። ቅምጥሊቷ መሞታለች ተብሎ እንደተጻፈ በሞት የሚያደርገን ነገር እኛ ሰፈር አይታይ። እናመሰግናለን በኢየሱስ ስም አሜን። ዛሬ ከይሁዳ መጽሐፍ ነው የምንከፋፈለው። እንግዲህ ይሄ የይሁዳ መጽሐፍ አንዳንድ የሥነ መለኮት ሰዎች ወይንም ምናቃቸው በዚህ ዘመን በ21ኛው ክፍለ ዘመን የተነሱ ስኮላሮች የተተወ መጽሐፍ ነው ብለው የሚሉትና ብዙ ጊዜ የይሁዳ መጽሐፍ አይሰበክም። የማይሰበክበት ምክንያት ትንሽ ከነ ጳውሎስ ከነ ያዕቆብ ከነ ዮሐንስ ያጻጻፍ ስልት ወጣ ያለ ሐሳብ የያዘ ነው። እና የሚቃወማቸውን ሰዎች እርቃናቸውን አደባባይ ላይ አውጥቶ ያሳያቸዋል። እርቃናቸውን ነው የሚያወጣው። እንግዲህ አጻጻፉን ስትመለከቱ እስከ ዛሬ መጽሐፍ ቅዱስ ላይ ከጻፉ ሰዎች ለምሳሌ ነቢያቶች ሲነሱ አባቶቻቸው ነው የሚጠቀሰው። አባቶቻቸው ይጠቀሳል፣ የወጡበት አካባቢ ይጠቀሳል። እዚህ መጽሐፍ ላይ ብቻ ነው የያዕቆብ ወንድም የይሁዳ መጽሐፍ የሚልን ቃል የምታገኙት። ለምንድነው ወንድሙን የጠራው ካላችሁኝ፣ በኢየሩሳሌም ቤተክርስቲያን ላይ ሞቅ እያልኩ መጣለሁ። በኢየሩሳሌም ቤተክርስቲያን ላይ በመጀመሪያዊቷ ቤተክርስቲያን ላይ አማድ ከሚባሉት ያዕቆብ፣ ዮሐንስ፣ ጴጥሮስ ከሚባሉት ከነዚህ ከሶስቱ አንዱ ነው፣ የጌታ ወንድም ነው። እና ይሄ ሰው በኢየሩሳሌም ቤተክርስቲያን ላይ ብዙ ፊገር አይደለም፣ አይታወቅም። ስለዛ ያዕቆብን ኮት አድርጎ ነው መልእክቱን የሚጽፈው። ሁለተኛው ጴጥሮስና የይሁዳ መጽሐፍ ተመሳሳይነት አለው። ይሁዳ ሊጽፍ የፈለገው መልእክት የተቀየረበት መልእክት ነው። ይሄ የይሁዳ መጽሐፍ መልእክት ተቀይሯል። ሊጽፍ የፈለገው ዋናው ምክንያት ስለ መዳናችን ነገረ ደህንነት ላይ ነበር መጽሐፍ የፈለገው። የዶክትሪን መጽሐፍ አሁን ያለውን ብዥታ ለማስወገድ እጅግ ተግቼ ሳለ ይላል። በጣም ረጅም ጊዜ ወስዷል። ሰፊ ጊዜ ወስዶ ነበር ይህንን መጽሐፍ ለመጻፍ። በጣም ተክቶ ነበር። ሰፊ ነገር ውስጡ ያለ በክርስቶስ ስላገኘነው ጽድቅ፣ በክርስቶስ ስላገኘነው ቅድስናና በክርስቶስ ስለምናገኘው ግሎሪ ለመጻፍ ክብር ለመጻፍ እጅግ ተግቼ ሳለ አለና፣ ነገር ግን ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ሰዎች በመካከላችሁ ሾልከው ገብተዋል። ከብዙ ጊዜ በፊት ማለት እነዚህ ሰዎች ከመምጣታቸው በፊት በነቢያቱ አፍ በአባቶቻችን የተጻፉ የዛ አይነት ባህሪ የዛ አይነት ካራክተር ያለባቸው ሰዎች በክብርት ቤተ ክርስቲያን ውስጥ ሾልከው ስለገቡ መልእክቴን ቀይሬ ይህንን ነገር ጻፍኩላችሁ። ለምንድን ነው የምጽፍላችሁ ሲባል ለሃይማኖቶቻችሁ እንድትጋደሉ። አሁን ዛሬ የምንማረው ትምህርት ለተቀበልነው ሃይማኖት የሚለው እምነት ነው፣ ለተቀበልነው ህይወት እንድንጋደል ጻፈ። የጻፈበት ምክንያት ሲናገር እነዚህ ሰዎች ምንድናቸው ስራቸው ሲባል ሴሰኞች ሆነው ይላል። አንደኛ እነዚህ ሰዎች ሴሰኞች ናቸው። ከግር ጥፍራቸው እስከ ራስ ጸጉራቸው በሴሰኝነት መንፈስ የተመቱ ናቸው። ለመስተካከል የሚባል ነገር በህይወታቸው አያስቡም። ሴሰኞች ሆነው ይላል የአምላካችንን ጸጋ በሴሰኝነት ይለውጣሉ ካለ በኋላ ጌታችንን ንጉሳችንን ብቻውን ያለውን አምላካችንን ይክዱታል። ሴሰኛ ከሆኑ ለምንድን ነው መሽሎክ ያስፈልጋቸው? ሴሰኛ ከሆኑ የዛ ህይወት ሰለባ ከሆኑ በዛ ህይወት ቁጥጥር ውስጥ ካሉ
ለምንድን ነው መግባት ያስፈልጋቸው ካላችሁኝ ከላይ እንዲህ ይላል ለተጠበቃችሁ ለተጠራችሁና ለተመረጣችሁ በአብ የተጠራ ትውልድ አለ ለዘላለም ክብር የተጠበቀ አለ ለዘላለም ደህንነት የተመረጠ አለ በክርስቶስ የመስቀል ሥራ እና እነዚህ የተጠሩትን የተመረጡትን ደግሞም የተወደዱትን ለማርከስ ነው የገቡት አንዳንዱ ታቃላችሁ የህይወቱ መሳሳት ሳይንሰው ያንተ መስተካከል ያናደደዋል ያንተ እግዚአብሔርን መፍራት ለእግዚአብሔር ቅድስና መኖር እግዚአብሔር ማለት ከጌታ ጋር መውጣት ከጌታ ጋር መግባት እግዚአብሔርን ተቀዳሚ ማድረግ ያናደደዋል ኦሬዲ እነሱ ረክሰዋል ታዲያ እነዚህ ሰዎች ይሁዳ 3333 ነገር ያስቀምጣል ሰላምታውን 3 ያረጋል የተጠሩትን 3 ያስቀምጣል ደግሞ ጀጅመንቱን 3 ያረጋዋል ደግሞ ነቃኤልን በላአምንና ቆሬን 3 ያረጋዋል እነዚህ ሰዎች ያዕቆብ ይሁዳ በስማቸው አይጠራቸውም ምን ይላቸዋል የመጀመሪያ በአይናቸው ፊት እግዚአብሔርን መፍራት የለም በፍጹም በአይናቸው ፊት ምንም አይነት እግዚአብሔርን መፍራት የሌለባቸው ብሎ ያስቀምጣቸዋል በተክባራቸው ነው የሚጠራቸው ቀጥሎ እንደዚህ ይላቸዋል ሾልከው የገቡ እባቦች ይላቸዋል እባብ ብሎ ነው የሚያስቀምጣቸው ሶስተኛ ሌቦች ይላቸዋል እግዚአብሔርን የማይፈሩ እባቦች ሌቦች ተከታተሉ ይላቸውና ምን ይላቸው መሰላችሁ ከመጠን በላይ ሆነ ታላቅን ቃል የሚናገሩ በንፋስ የተገፉ ዝናብ የሌለባቸው ደመናዎች ይላቸውና እንደዚህ ይላቸዋል የዘላለም ድቅድቅ ጨለማ ተዘጋጅቶላቸዋል ይላል መጨረሻቸው ጥፋት እንደሆነ ይናገራል ከዛም በኋላ በጨለማ የሚንከራተቱ ከዋክብቶች ናቸው ይላቸው ከስር የተነቀሉ ሁለት ጊዜ የሞቱ ይላቸዋል እነዚህ ሰዎች ናቸው ወደ ቤተ ክርስቲያን የገቡት ለምን ካላችሁም የተመረጡትን የተጠሩትን የተወደዱትን ለማሳደፍ ወገኖቼ ስሙ ልንገራችሁ እስዬችን ዋስ ዝም ብለስ መንፈሳዊ አገልግሎት ልትሰጡ መጣችሁ እዚህ አይላንድ ውስጥ ውሃ አለ ዋናው ዓላማው ውሃ ነው ውሃውን ለመያዝ ነው እንትኑ ማቴሪያሉ የተሰራው ውስጡ ያለው ነገር ከተወሰደ ውስጡ ያለው ነገር ከተወገደ ሰው ግለሰቦች ከተጠቀሙት ይሄኛው ምንም አያረግም መጣለው ብዙ ጊዜ የገዛነውን በዋጋ ከወሰድን በኋላ እንጥለዋለን አንዳንድ ሰዎች አሁን እነዚህ ሰዎች ምንድነው የሚያደርጉት ቅድ ይወላችሁ መንፈሳዊ አገልግሎትን ለማገልገል መጣችሁ ቸርች መጣችሁ መንፈሳዊነታችሁ ከተሰረቀ ሞታችኋል ብዙ ሰዎች መንፈሳዊ አገልግሎት ያገለግላሉ መንፈሳዊ ሥራ ይሰራሉ ሾልከው የገቡ መንፈሳዊነታቸውን ወስደውባቸው ይታቃላችሁ ሌላ ነገር አርገዋቸዋል በሕይወት የሞትከው ይቅርብ አገልግሎቱ መንፈሳዊነትን የሚያጠፋብህ ከሆነ ጸሎት የሚያጠፋብህ ከሆነ እግዚአብሔርን መፍራት የሚያጠፋብህ ከሆነ ቅድስናን የሚያጠፋብህ ከሆነ ጽድቅን የሚያጠፋብህ ከሆነ ይቅርብ አንተን እየገደለ የምታገለግለው አገልግሎት ይቅርብ ምን ያረጋል መሰለ ያልዳንክ መዳኒተኛ ነው የሚያደርግ ያልተፈወስክ መዳኒተኛ ነው የሚያደርግ ታማሚ አካሚ ነው የምትሆነው እነዚህ ሰዎች ምንድነው ትምርታቸው ካላችሁኝ የትምርታቸውን ዋና ዓላማ ልንገራችሁ የትምርታቸው ዓላማ ምን መሰላችሁ ጸጋው ከመደረግ በላይ ነው ምንም ኃጢያት ብታደርክ የጸጋውን ኃይል መሸፈን አይችልም የእግዚአብሔር ጸጋ እንወርዶ ምን ያመሳቸው እናንተ በመጀመሪያ ከአዋሪያት የሰማችሁትን ትምርት አስቡት ይላል የአዋሪያት ትምርት ምንድነው ቲቶ ለሚናል የጌታ ጸጋ የተገለጠው ለምንድነው ኃጢያተኝነትና ዓለማዊ ምኞትን ሊያስክድ እንጂ ነገሩን እንድናደርገው አይደለም ጸጋው ምንም ነገር ብታደርገው ጸጋውን አይበልጥም ጸጋው ከነገር ሁሉ በላይ ነው ብለው ነው የሚያስተምሩት ሲያስተምሩ ደግሞ ስትራቴጂያቸውን ልንገርክ አንተ የተመረጥከውን የተጠራከውን
ደግሞም የተወደድከውን ምን ያደርጋሉ መሰል ይጋብዙዋል ግብዣ ይጋብዙዋል ግብዣቸውንም ይሁዳ ምን ይሏል በድፈት ግብዣቸው መንፈሳዊነት ሊሰርቁ ነው ይጋብዙ ያስከውን ዓለም ሊወስዱብ ነው እኔ ዛሬ ልባርካችሁ ጌታ ጌታ የምትሉበት መንፈስ አይወሰድባችሁ አራ አንድ አማኝ አሜን ይበለኝ ይሄ ነው ይላቸዋል ተግባራቸው ይሄ ነው ይላል ሾልከው ገብተዋል አለ መልእክቱን የቀየረበት ዋናው ምክንያት ተሰርቀው ነገራቸው ጠፍቶ ቢጽፍ ነገረ ደህንነት ቢጽፍላቸው ምን ያረጋል ምንድን ነው የሚያደርገው ጥቅሙ ምንድን ነው ስለዚህ ከዛ በኋላ ሶስት ነገር ያስቀምጣል አንደኛ በእግዚአብሔር በጸናችች በተዘረጋች ክንድ ከግብጽ የወጣውን ህዝብ ግን ያላመነውን ምድረ በዳ የጣለውን ምሳሌ ሆኖላቸዋል ይላቸዋል ሁለተኛ ስለወደቀው መልአክ አለቅነታቸውን ስላልጠበቁ መልአክቶች ያ የሰማችሁ ነው ምን መሰላችሁ ይህንን የሚያነሳበት ምክንያት ትምህርቱ ከነገር ሁሉ በላይ ስለሆነ ምንም ችግር የለውም የሚል ትምህርት ስላለ የኖስቲዝም ትምህርት ይመስላል ምንም ችግር የለውም የሚል ትምህርት ስላለው ከዛ ምን ይላል መሰላችሁ ኪሩቤሉን ያነሳል ያ በእሳት ድንጋይ መካከል የሚመላለሰው ሊጋርድ የተቀባውን የውበት መደምደሚያ የተባለውን ከተፈጠረበት ቀን ጀምሮ በደል እስኪገኝበት ድረስ ፍጹም የነበረውን እንዴት እንደወደቀ አለቀነቱን ያልጠበቀውን የወደቁትን መላእክቶችን ያነሳላቸዋል ቀጥሎ ደግሞ ምን ይላቸዋል መሰላችሁ ጀጅመንቱን በፍጹም ይላቸዋል የዘላለም ድግድግ ጭለማ ነው የተዘጋጀላቸው እነዚህ ሰዎች ይላቸዋል ከዛ ምን ያደርጋል ሰዶም ጎሞራን በእሳት የጠፋቸውን ያነሳል ይሄ ምሳሌ ሆኖ ተቀምጦላቸዋል ይላል ከቶራቱ ሶስት ነገር ያነሳና ከዛ እነዚህን ሶስት ነገሩ ምንድነው የሚያደርገው ጀጅመንቱ የእግዚአብሔር ፍርድ ነጭ ነው የሚያደርገው ነጭ የእግዚአብሔር ፍርድ በእነዚህ ሰዎች ላይ በፍጹም እንደማይቀር ግን ገብተዋል አካል ውስጥ ተደባልቀው ገብተዋል ምንም ችግር የለም የሚል መንፈስ በቡድን የሚጠጣ በቡድን የሚሰክር ዛሬ እኮ ማንንም መናገር አንችልም በይሁዳ ዘመን የነበረው ያ አስተሳሰብ ያ ህይወት ዛሬም በመድራችን ላይ አለ እየጸለይኩ የጌታ መንፈስ ያለኝን ነው ነግራችሁ ይልና ከዛ ሶስቱን ያነሳል ሶስቱን ካራክተራቸው ነው እኔ ዛሬ አንዱን አስተምራችኋል ሌላ ቀን ሲሰጠኝ ሁለቱን አስተምራችኋል ካራክተራቸው ምን ይመስላል አለ ወዮላቸው በቃየል መንገድ ሄደዋል ይዘባጁር ወዮላቸው እነማን እነዚህ ሰዎች ቃየል ተቃላቸው ለምንድነው ቃየልን ያስቀበው የአዳም ትውልድ ይልና ማንንም ብሎ ነው የሚያስቀምጠው አዳም ሴትን ወለደ ነው የሚለው ቃየል እኮ አለ ኦሬዲ ቆረጠው እግዚአብሔር ወዮላቸው በቃየል መንገድ ሄደዋል መንገዱን የጀመረው አንድ ሰው ነው መንገዱን ግን የተከተሉት ብዙዎች ናቸው የሱን መንገድ የተማሩ ሰዎች እጅግ ቁጥር ስፍር የላቸውም አሁን ወደ ዋና ነገር እየመጣሁ ተከታተሉኝ መንገዱን እየተማሩት ሰዎች እጅግ ቁጥር ስፍር የላቸውም ስለዚህ ምን ይላቸዋል ወዮላቸው ስለ አንድ አይደለም የሚያወራው ስለ ብዙ ነው የሚያወራው ምን ማለት ነው ቃየል ማን ነው ኦሪጅናል ጥቅሱ ጋር መሄድ አለብን ዘፍጥረት ላይ ነው ማየት ያለብን ስማቸው አባታቸው ቤት ይጀምራል ላይፋቸው አምልኮ ቦታ ነው የሚጀምረው መሰውያ ቦታ ነው የሚጀምረው ስማቸው እንደውም በጣም የሚገርማል የሚገርመው ነገር ነገራችሁ መጽሐፍ ቅዱስ ላይ ያሉ ስሞችን ሁሉ ለራሳችሁ እንዳትሰጡ ትርጉሙን ካላያችሁ የመጀመሪያ ቃየልን ስታገኘው ከእግዚአብሔር ተቀብያለሁ ብላ ምስጋና ስትል ቃየል አለችው ልታመሰግን ፈልጋ ቃየል አለችው ትንሽ በዛ መሰለኝ እንትኑ በላብ በወዝ ጥረግራ ብላ የሚለው ነገር በዛ መሰለኝ ሁለተኛውን ስትወልድ ነገሮች እንደመጀመሪያ ያልሆነላት መሰለኝ ከንቱ አለችው እስትንፋስ አለችው አቤል ማለት ከንቱ ማለት ነው እስትንፋስ አጭር ጊዜ አጭር የሆነ ነገር ሁሉ በቃ ውስብስብ ሲሆንባት አቤል አለችው ስማቸው አባታቸው ቤት ይጀምር ላይፋቸውስ አምልኮ ቦታ የመስዋዕት ቦታ ይጀምር አሁን ቅድም ያልኳችሁ ጋር ልመጣ ነው ያንን በዛ በኦልድ ቴስታመንት ላይ የነበረውን ካራክተር ይሁዳ አየው ባህሪ እነዚህ አሰተኞች ምን እንደሚመስሉ ባህሪያቸው ተመለከተው እንዴት ያንተ መስተካከል ያናድዳል እንዴት ያንተ ንጹህ መሆን ያናድዳል እንዴት አንተ እግዚአብሔርን መፍራት እንደሞኝ ያሳያል እንዴት ለእግዚአብሔር ህግ ልገዛ ማለት እንዴት ከጌታ ጋር ልውጣ ከጌታ ጋር ልግባ አሁን ጾም ጸሎት ላይ ነው ስትባል ሙድ እንዴት ይያስባል መጸለይ እንዴ ጾም ጸሎት ልገባ ነው ስትባል እንደ ፋራ እንዴት ትታያለህ
ያንን ባህሪ ነው ያየበት። ይወላችሁ ያኛው ከመሬት ነበር የሚያርሰው፣ ገበሬ ነበር ካለው ይዞ መጣ። ያኛው ደግሞ በግ ነበር የሚያረባው ካለው ነው የመጣው። እባካችሁን ያቀረቡት ነገር ጋር ምንም ችግር የለው፣ አንድ ስህተት የለው። ዘሩ መናኛ ምናም አትበሉ ተው፣ ምንም ዘሩ ላይ ችግር የለው። እግዚአብሔር አለ ወደ አቤልና ወደ መስዋዕቱ ተመለከት፣ ወደ ቃይልና ወደ መስዋዕቱ አልተመለከት። እግዚአብሔር ይወላችሁ ነገሩን እንዳቃናለት፣ የእሱ ነገር እንደተቃና፣ የእሱ ነገር እንዳማረ፣ የእሱ ነገር አሪፍ እንደሆነ፣ የሰማይ አምላክ ነገሩን እንደተቀበለው ባወቀ ጊዜ ተናደደ ይላል። መናደድም ካለበት መስዋዕቱን ባልተቀበለው አምላክ እንጂ እንዴት በሰመረለት፣ እንዴት በተሳካለት፣ እንዴት በተቃናለት ይናደዳል። ተናደደ። ይኸውላችሁ እዚህ ጋር የተመረጡት የተጠሩት የተወደዱት ላይፋቸውን ስለጠበቁ እነዚህ ሰዎች ተናደው ገቡ። እነሱ ኦልሬዲ ሊመለሱ አይደለም፣ እንደነሱ ሊያደርጓቸው ሊያረክሷቸው። ዛሬ መታለው አርካሽ መንፈስ ከምድራችን የተመታ ይሆን። ጉባኤው አሜን ይበለ። የተመታ ይሆን ምላችሁን ስሙኝ የጌታ ባሪያዎች። በጣም ተጠንቅ ለትምህርት ላካሄድ ተጠንቅቀ የምትኖርበት ጊዜ ቢኖር አሁን ነው። ማንንም መስለ ሳይሆን እሱን መስለ የምትኖርበት። መንሸራተት ደግሞ ከጀመርክ ማቆሚያ የለውም። ብራዘር ምንም ችግር የለም የሚባል ነገር ከዚህ በኋላ የለም። የአቤልን ነገር እግዚአብሔር ሲቀበል የእሱ ነገር ቀና ቀና ሲል እንዴት አድርጎ የሚጠልበትን ታውቃላችሁ ሴራ መስራት ጀመረ እግዚአብሔር። ይህም ጊዜ አምላኩ ታውቃላችሁ አምላኩ ይህም ጊዜ በቃየል ላይ ተስፋ አልቆረጠም። ስሙኝ እነዚህ ሰዎች ይህንን አሁን ምነግራችሁን እንድጽፉልኝ ይፈልጋለሁ። እንዲህ ያለው ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው። ለመጀመሪያ ጊዜ ነው ንጉስ ናችሁ ምናምን የሚል ትምህርት የመጀመሪያ ስብከት ለቃየል የተሰበከው። አንተ ግን ምን በልበት ንገስባት። ፕሪቪሌጅ እድል፣ እግዚአብሔር እድል ሰጠው። ንገስ የሚል እድል ንገስባት። በዙሪያው አንድ ነፍሰ ገዳይ መንፈስ የተቃናለትን አይቶ የሚናደድ እናቴ እንዲት ይለኛለች፣ አንተ ጤነኛ መሆንን የማቀው ልጄ ትለኛለች። የሰውን ደስታ መደሰት ስትችለው ጤነኛ ሰዎች የሰውን ደስታ ይደሰታሉ አይሉም። ሲሳካለት አይናደዱም፣ ሲበሳጭ ሲሰምርለት አይናደዱም፣ ሲለመልም አይናደዱም፣ ነገሩን ለማበላሸት አይወጡም። የሰውን ደስታ የሚደሰቱ ሰዎች ጤነኛ ሰዎች ናቸው። ዛሬ ልባርካችሁ፣ የጤንነት መንፈስ ወደ ውስጣችሁ ይግባ። አረ አሜን በሉኝ። እግዚአብሔር ሁል ጊዜ ለሰዎች እድል ይሰጣል። እንኳን ለእኛ ቀርቶ ለኤልዛቤል እንኳን እድል ሰጥቷል። እግዚአብሔር በአምስት መንገድ እድል ይሰጣል። በአምስት መንገድ ለተሳሳተ ሰው፣ ለወደቀ ሰው ከመጽሐፍ ቅዱስ ያወጥቼ አሳያቸዋለሁ። በአምስት መንገድ እግዚአብሔር ለሰዎች ፕሪቪሌጅ ይሰጣል፣ እድል ይሰጣል። ምሳሌ አንድ ላይ ቁጥር 23 ወደ ዘለፋ የተመለሱ እኔም መንፈሴን ፍስባችሁ ይልና እንዲህ ቃሌንም አስተምራችሁ። የመጀመሪያ እግዚአብሔር ልክ ባልሆነ መንገድና ጎዳና ለሚሄድ ሰው እንደ ዛሬው ቃሉን ያስተምራል። የመጀመሪያ እሱ የሚወጣበት የሚድንበት መልካምና ክፉን መለየት የሚችልበትን ቃሉን ይልክለታል። እግዚአብሔር ቃሉን በየጊዜው ይልክለታል። ልክ አይደለም ተው፣ ይሄ መንገድ ትክክል አይደለም፣ ይሄ መንገድ በጣም ትክክል አለ፣ እኔን አያሳይም። አንተ እኮ ከዓለም ተጠርተ የወጣው ስም ምስጋና እንድትሆነኝ ነው። እኔን ሪፍሌክት እንድታረግ፣ እንድታንጸባርቅ፣ እንድታሳይ፣ ለዓለም ብርሃን እንድትሆን ነው። ይህ መንገድ ልክ አይደለም ብሎ ያስተምራል። እግዚአብሔር ያስተምራል። እያስተማረ እድል ይሰጣል። የመጀመሪያው የእግዚአብሔር ለሰዎች የማዳኛ መንገዱ እጁ ማስተማር ይባላል። እጁን ይዘረጋና ያስተምራል። ሁለተኛው ይጠራሃል። በጠራው ጊዜ እምቢ አልክ። ልጄ ብሎ እግዚአብሔር በቁልምጫ ስም ይጠራሃል።
በተለያየ መንገድ እግዚአብሔር እስክትሰማ ድረስ ይጠራሃል። እስክትነቃ ድረስ ይጠራሃል። የቆምክበት መንገድ የምትሄድበት መንገድ ልክ አይደለም ብሎ እግዚአብሔር አምላክ ይሁዌ ይጠራሃል፣ ጥሪ ያደርግልሃል። እግዚአብሔር ይጠራሃል። ይሄ ሁለተኛው ፕሪቪሌጅ ነው። ቃየልን አልተወውም። የሚያደርገውን እሱ ያውቃል፣ ግን እድል ሰጥቶታል። ሁልጊዜ እድል ፈጣሪ አምላክ አለ። ይጠራሃል። ሶስተኛ ይመክርሃል። እንደማን ካላችሁኝ፣ ያ ታላቁ ካህን ሰይጣን በቀኙ ቆሞ ታስታውሳላችሁ? ሰይጣን በቀኙ ቆሞ እድፋም ልብስ ለብሶ፣ ሰይጣን በቀኙ የቆመበት ዋናው ምክንያት ምንድነው ካላችሁ፣ እድፋም ልብስ ስለለበሰ ነው። እና ሲከሰው ምን አለ? ሲከሰው አንተ የምታየው ልብሱን ነው አለው እግዚአብሔር። እኔ ግን ከእሳት ውስጥ የነጠቅኩት ትንታግ ነው አለ። እንዴት እንዳዳንኩ ታውቃለህ አለ። ከዛ መጣና መከረው። ምን ያደረገው? ልብሱን ቀይሩለት አለ። ልብሱ ተቀየረለት። ከዛ ንጹህ ጥምጣም አደረገለትና እንደዚህ አለው፣ የተዋረደውን ከከበረው ብትለይ፣ የተዋረደውን መንገድ ባትሄድ፣ በከበረው መንገድ ብትሄድ እነግርሃለሁ እንደ አፌ ትሆናለህ፣ ደግሞም በቤቴ ላይ ትፈርዳለህ። እንደገና እድል ሰጣለሁ፣ እንደገና ትገዛለህ፣ እንደገና ታሸንፋለህ፣ እንደገና ትበልጣለህ ብሎ እግዚአብሔር ይመክራል። ያስተምርሃል፣ ይጠራሃል፣ ይመክርሃል። አራተኛው ምንድን ነው ካላችሁ፣ ይዘልፍሃል። እንዴት? በአፍላ እንቅልፍ በሌሊት በአስደንጋጭ ዓለም ላይ ይመጣል። ይሄ የእግዚአብሔር ጥሪ ነው። መለኮታዊ ደውል ነው። ወደ ሰው ህይወት መለኮታዊ ጥሪ ነው። እግዚአብሔር ነገሩን አልተናገረም ማለት አላየም ማለት አይደለም። ብራዘር፣ እንዴት ትቀጥላለህ? እንዴት አንድ ዓመት ሙሉ በአንድ ነገር ትወድቃለህ? እንዴት ዓመፅህን ትቀጥላለህ? እንዴት እግዚአብሔር መሰዊያ ላይ መጥተህ ከዓመፅ ጋር ትቆማለህ? እንዴት ትቆማለህ? እግዚአብሔር ያያል፣ ያያል። የሚያይ አምላክ አለ። እግዚአብሔር ያያል። መልእክተኛ ሆኜ እኔ የመጣሁት እውነቴን ነው የምላችሁ። በአፍላ እንቅልፍ በሌሊት ወድቀ ተሸንፈ ራስን መቆጣጠር በማችልበት ሰዓት ላይ በአፍላ እንቅልፍ በሌሊት እግዚአብሔር ወደ አንተ ዓለም ይመጣል። አንዱ ፍጹም ሰው እኮ የሚሰራው ይመክራል፣ ያስተምራል፣ ይገስጻል፣ ይዘልፋል። ፍጹም ሰው በዚህ ነው የሚሰራው። በዚህ የእግዚአብሔር ድምፅ እግዚአብሔር ከኦልድ ቴስትመንት እስከ እግዚአብሔር እኮ ባህሪውን አይለውጥም። በዚህ እግዚአብሔር ለሰዎች እድል ይሰጣል። የቃየልን መንገድ ግን የሚከተሉ ሰዎች እድላቸውን አይጠቀሙም። ፕሪቪሌጃቸውን፣ እግዚአብሔር የሚሰጣቸውን እድል አይጠቀሙም። አምላክ የሚሰጣቸውን እድል ጨርሶ አይጠቀሙትም። ለዚህ ነው ምን ይላል? ስለዚህ በጥፋታችሁ ስቃለሁ ይላል። ለምን? እጄን ባስተማርኳችሁ እምቢ ስላላችሁ፣ እጄን ስዘረጋ ችላ ስላላችሁ፣ ስመክራችሁ ስለናቃችሁኝ። ጥፋት እንደ እንትን በመጣ ጊዜ አላግጥባችሁ ይላል። አያችሁ፣ 120 ዓመት እግዚአብሔር እድል ሰጥቷል። ታስታውሳላችሁ? ኖ እየቀጠቀጠ ይሰብካል። አንድ ሰው የሚሰማው የለም። እንደ እብድ ያዩት ነበር። እግዚአብሔር እኮ በሩን ሲዘጋ ጨርሶ ነው የሚዘጋው። ሳይጨርስ አረ አይዘጋብ። አረ አንድ ሰው አሜን ይበለኝ። አረ አንድ ሰው አሜን ይበለኝ። በፍጹም እንደነሱ እንደተጠሩት እንደተመረጡት እንደተወደዱት መሆን አያስቡም። የተወደዱትን የተመረጡትን የተጠሩትን ለማሳደፍ ነው የሚያስቡት። እግዚአብሔር ቤት ስትኖሩ ተጠንቅቃችሁ ለመኖር ያለባችሁ። መንፈሳችሁን ከሚያቆሹ ሰዎች መሸሽ አለባችሁ። ህይወታችሁን የተቀበላችሁትን ህይወት ከሚነጥቁባችሁ ወደ ጽድቅ ከማይመሯችሁ ሰዎች መጠንቀቅ አለባችሁ። አደገኛ ጊዜ ነው ይሄ ጊዜ። ነግራችሁን ነገር ስሙ። እግዚአብሔር እድል ሰጠው። ለዚህ ነው ወዮላቸው በቃየል መንገድ ሄደዋል። እግዚአብሔር አንጠፋጥፎ እድል ስለሰጣቸው ነው ይሁዳ እንዲህ ያለ ድቅድቅ ጨለማ ተዘጋጅቶላቸዋል። የቃየልን መንገድ ነው የሚመሩት። ሶስተኛ የሚያደርጉትን ልንገራቸው። የቃየል መንገድ አንደኛ ቅናተኛ። ያንተ ትክክለኝነት ያናድደዋል። ያንቺ ጥሩ መሆን ያናድዳታል። ያንቺ ምርጥ መሆን ያናድዳታል። አንቺ ለእግዚአብሔር እግዚአብሔር እግዚአብሔር ማለትሽ ሶስተኛ ምንድን ነው ያደረገው? ወደ ሜዳ ነው ጣላለው።
የቃይልን መንገድ የሚከተሉ ሰዎች ምን አይነት ሰዎች ተጋ? እግዚአብሔርን የማይፈሩ ሰውን የሚያፍሩ ናቸው። እና ወደ ሜዳ የሚሄደው ዝም ብሎ ነው እንዴ? ከአባቱና ከእናቱ ያራቀው ነው። የቃይልን መንገድ ኃጢአት ሲሰሩ የቃይልን መንገድ የሚከተሉ ሰዎች በሙሉ ርቀው ነው፣ ሀገር ቀይረው ነው ኃጢአት የሚያደርጉት፣ ከሰው ፊት ርቀው። ይሄ የቃይል መንገድ ይባላል። ከሰው ሁሉ ፊት ርቀው ነው ያንን ተግባር የሚፈጽሙት። ከሰው ሁሉ ተግባር ታውቃላችሁ፣ ርቆ ወደ ሜዳ ይዞት ሄዶ ወንድሜ ነው የእናቴ ልጅ ነው ብሎ የአባቴ ልጅ ነው ብሎ ፈጽሞ ያንን ያስብልኛል እና ያስብብኛል ብሎ አላሰበም። ወደ ሜዳ ከሄደ በኋላ ከእናትና ከአባቱ ፊት ካረቀው በኋላ ዘለለበት ይላል። ቅናቱ በቅናትነት አላስቀረውም፣ ገደለው። ይሁዳ እያለ ያለው ሾልከው የገቡት እንደዚህ ስፒሪቹዋል ነገራችሁን መንፈሳዊ ነገራችሁን የሚገሉ ናቸው፣ ልትጋደሉ ይገባቸዋል። በተሰጣችሁ ህይወት ላይ ልትደራደሩ አይገባችሁም። ልትመሳሰሉ ሳይሆን ልትመስሉት ነው የሚገባችሁ ይላቸዋል። ጌታን ኢየሱስን ለምን? ጥሪው ዝም ብሎ አይደለም። ምርጫው ዝም ብሎ አይደለም። መወደዱ ዝም ብሎ አይደለም። የተወደዳችሁት፣ የተጠራችሁት፣ የተመረጣችሁት ይኸው ክሮሱ ላይ ነው። ልጁን ኃጢአት አድርጎ ትቶት በተተወው ነው። እርግማን አድርጎት በደል ኃጢአት አድርጎት በሱ ትቶታል። በዛ ተመርጣቸዋል። ይህንን ህይወት ሊወስዱባችሁ ነው ይላችሁ። ይህንን ህይወት ሊያቆሽባችሁ ነው ይላችሁ። ስሙ፣ የትናንትናው ጸባያችሁ ከተቀየረ ትናንት ወደ ጌታ ቤት ስትመጡ ስትጸልዩ እንደነበረ አሁን መጸለይ ካቀታችሁ ቆም ብላችሁ ራሳችሁ ጠይቁ። ምንድን ነው ጸባዩን የቀየረው? የጸሎት ጸባይ ለምን? ዘወትር እንዲጸልዩ አዘዛቸው ነው። እንዴት ዝም ብለህ ተኝተህ ዝም ብለህ ተነስተህ በሰላም በሰላም ያልከኝ በሰላም አሳድርከኝ ትላለህ? እንዴት ትላለህ? ነውር እኮ ነው፣ ነውር እኮ ነው። ዳዊት እኮ ዝም ባልኩ ጊዜ ስጋዬ ተበላሸብኝ ነው። ዳዊት ስጋው የሚበላሽበት ዝም ሲል ነው። እኛ ደግሞ የሚስማማን መጸለይ ስናቆም ወይ ብላቸው ይላል። ይሄን መንገድ ተከትለዋል ይላል። እድል ቢሰጣቸው አይሰሙም፣ ብጠራቸው አይሰሙም፣ ብመክራቸው አይሰሙም፣ ባስተምራቸው አይሰሙም፣ ብገስጻቸው አይሰሙም። ይሄ ዘመን እኮ ምን አይነት ጄኔሬሽን እንደፈጠርን ብታየው። እኔ ብዙ ቦታ ሄዳለሁ፣ ብዙ ቦታ ነው የማገለግለው። ቁጭ ብለን ቸርች እየተመለከ ሀይ ብሎ የሚጽፍ ጄኔሬሽን ያለበት ጊዜ እንዴት እንዴት አስቻለው? በአይናቸው ፊት ምንም አይነት ፈሪሃ እግዚአብሔር የለም። ጉባኤውን በሚመጥን ክብር አይቀመጡም። ዋልጌነት የበዛበት ጊዜ ቢኖር ይሄ ጊዜ። ስለዚህ መጠቀቃለሁ። ጸባያችሁ የሚያበላሽን ነገር ራይት ልትሰጡት አይገባም። ከዛ ነገር ጋር አብራችሁ ልትሆኑ አይገባም። አታስቡ። እነዛ አስሩ ቆነጃጅቶች መቅረዙን ከያዙ ዘይቱን አይዙን ብላችሁ አሰባችሁ? እንዴ መቅረዝ ያስፈልገው ለምንድን ነው? እኔ ወጥተዋል እኮ የመጣበት ቀን ነው የቆየው። ሳይዙ ይወጣሉ ብላችሁ እንዳታስቡ። የቱ ጋር ዘይቱ እንዳለቀ አይታወቅም። ምኑ ጋር እንደተደፋባቸው አያውቁም። ብራዘር የሚደፋብህንማ አስደፍተ ባዶን ይዛ ሀሌሉያ አትበል እንጂ የሚደፋብህን ዞር በል እንጂ። እንዴት እንደ ዳዊት የልብህን ክፋት አውቃለሁ ሲል ዞር አለ ይላል። ዞር እያልክ ካልሆን አትችለውም። ሌላስ ባህሪያቸው ምን ይመስላል? ስለ ደሞዝ ስህተት ራሳቸውን አሳልፈው ሸጠዋል። ናፍቀተ ንዋይ ገንዘብ ይኑረው እንጂ ስብዕናቸውን ላለመሸጥ ዋስትና የለም። ጣዖት ነው ገንዘብ ልባቸው ውስጥ። ማንም ይጠፋል ስለ ገንዘብ፣ ማንም ይገደላል ስለ ገንዘብ። የማንም ህይወት ቢወድቅ ችግራቸው አይደለም። ያ በላምን አታስተውስጥ የልዑልን ራይ የሚያይ አይኖቹ የተከፈተለት እንደዚህ ይላል፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል ብትር ይነሳል ያለ አቤት አቤት፣ ትንቢቱ እንዴት እንዴ! ምን እንከን ታወጡት? እጸት የለውም ትንቢቱ ላይ።
ቲምቢቱ ላይ እጸት የለውም። እጸት ያለው ላይፉ ላይ ነው። ተራራ በየተራራው እያረደ ሲሰዋ እግዚአብሔር አሰጥቶ ሐሳቡን ይቀይር ዘንድ ምን አይደለም ሰው አይደለም ይጸጸትም ዘንድ የሰው ልጅ አይደለም እግዚአብሔር የሚባርከውን ረግም ዘንድ ለምን ትጠራኛለህ? ሊባርክ ወዷልና ባርከዋል። እስራኤል ብቻውን የተቀመጠ ህዝብ ነው ያለ የባረከው ሰው ሲባርክ ንጉሱ ቆሽቴውን እንትኑን አወቀ። እንዴ በብዙ ክብር በብዙ ወርቅ በብዙ ሀብት ባለጠጋ ላደርግ ወደድኩ የምትለው ትንቢት ግን ዳህል ያረጋፈልጓል። ምናገረውን በስፒሪት ሊጨርስና መጨረሻ ላይ እስራኤል ላይ የምታደርገው ነግራለሁ። አገልግሎቱ ከጨረሰ በኋላ ገንዘብ ሲል ቫይብሬት አደረገ። ስሙኝ ግራጭ ለኢየሱስ መንግስት የታሰሩ ለኢየሱስ መንግስት የተገረፉ ገንዘብ ፊት የወደቁ ሺ ናቸው። እንዳትስ ክርስትና እኮ እስከ መጨረሻ ምን ሄድበት እንጂ አንድ ቀን አስመዝግበን በቃ ያ ቀን ለሁሉ ጊዜ የሚታይበት አይደለም። እንዲህ አለው እስራኤል የሚወድቅበትን ምክር ሰጠው። ገንዘቡን ስጠኛለውና ገንዘቡን ሰጠውና እስራኤልን በጦርነት አታሸንፈውም አለው። አምላካቸው ቅዱስ ስለሆነ እስራኤልና አምላካቸውን አጣላ አለው። ሆሊ ስለሆነ ሆሊ ያልሆነ ነገር ቅዱስ ያልሆነ ነገር ይጣላል አለው። እና የሞአብ ቆንጆ ሴቶችን ይሄ ከምድረ በዳ የመጣ በረሃ ፀሐይ ሲቀጠቅጠው የነበረ ህዝብ ቆንጆ ሴቶችን ልቀቅበት አለ። ተዋክተ ስትራቴጂ ነድፋት ችለውም አለው። ብሩን ተቀብሎ ሄደ። እልፍ ወደቀ በዚህ ስተት እስራኤል እልፎች ወደቁ በዚህ ምክር። ዋይ ከእግዚአብሔር ሐሳብ ጋር ለምን አልሄደም ካላችሁ ስለ ረብ። እዚህ ነው ሀብታሞችን ከመገጸጽ ይላል ጢሞቴዎስ ላይ ጳውሎስ ሲናገር ችላ እንዳትል ይላል። ለምን ያለ ስርዓት የሚሄዱ ይላል። እነሱ ይኖራቸው እንጂ ጫማን ሁሉ ሊያስፈቱ ሁሉ ነው የሚፈልጉት። ቤት መተጸልይ አልጸልይም ለምን መጸልየው ነገሩ አለመጸለይን ደውለ ነው የምታውቀው መድረክ ላይ አይደለም። ስትደውል አረጋዋለሁ አላረጋውም እግዚአብሔር ነው የሚያውቀው። ከባድ ነው የኃይል እጃቸው ላይ ያለ ልክ እንትና ኃይል ወጥቷል ለተፈወሰችው የደሙን ምንጭ አለ ለቀጥ ያደረገው የደም ምንጭ ቀጥ የሚያደርግ ኃይል እጃቸው ላይ ሰላ የፈለጉትን መሆን ይችላሉ ያለ ስርዓት ይሄዱ። ለምን የደም ምንጭ ያቆማሉ? አልገባህም? አንተ ሌላ ቢሆን ይገባሃል። እኔ አሁን ምል ቸርች ላይ የሚነገረኝ የደም ምንጭ ነው የሚያቆሙት ግን ያለ ስርዓት ነው የሚሄዱት። ስንት በመካከላችን ያለ ስርዓትም ይሄዱ የደም ምንጭ ስለሚያቆሙ አንናገራቸው። ለዚህ ነው ብዙዎች ገንዘብን በመውደድ ይላል አይደለም ይሉ እንደዛ ቆል ገንዘብን በመውደድ ሃይማ ከሃይማኖታቸው ተሳስተው ራሳቸውን ወጉ ይላል። ይሄ ነው ባህሪያቸው። ባህሪያቸውን በዚህ መንገድ ነው ያስቀምጥ። በዚህ ሐሳብ ነው ያስቀምጥ። ስለዚህ ምንድን ነው ፓስተር ጆሲ የምትለው? ምላችሁን ስሙ። አካሄድህን፣ ትምህርትህን ጠብቅ። አረገባችሁ ያለውን ያዙትና አካሄድህን፣ ትምህርትህን ጠብቅ። ጀመር ነው እንጂ አልጨረስ ነው። ብራዘር ዴማስኮ ታስሯል ከጳውሎስ ጋር እየሰማችሁ ነው? አንብቡ፣ ግቡና ሐዋርያ ሥራ ጋር የመጀመሪያ ሥራት ሲታሰር ከጳውሎስ ጋር እኮ ታስሯል። ግን እዛ የወጣበት ሀገር ጓደኞቹ በሙሉ ሰማይ ደርሰዋል። አረ አለ እን ብሎ ነው እኔ የታሰርኩ ባዶ ነኝ አለ። ቸርች የምትከፍለን ዋጋችን አይደለም፣ ዋጋችን ከበጉ ነው የምንቀበለው። ሪኮግኒሽን ነው እዚህ በፍጹም። ማን ነው ዋጋ የሚያረገው ለኔ? ማን ነው ዋጋ የሚያረገው? ይወላችሁ ስሙኝ፣ የኛ ዋጋ ከሰማይ ነው፣ ከበጉ እጅ ነው። አረ አንድ አማኝ አሜን ይበለኝስ። አያችሁ ብዙዎቹ ጥለውት ሲሄዱ እንዴ አለ፣ እንደ መሸወድ አሰበ፣ እንደ መፎገር አሰበ። ስለዚህ ትቶት ሄደ። ጳውሎስ ለምን አልተወም ሲባል በቀኝና በግራ በሚሆን የጽድቅ ቃጦር ራሱን አማጥኗል። እንደ እግዚአብሔር አገልጋዮች ራሱን አማጥኗል። በመከፋት በመራ በመጾም በመገረፍ 3 ጊዜ ነው 40 እስኪሞላ 39 ገርፈውት ከዛ ተሳሳተን ብለው እንደገና ገርፈውታል። እናንተ ታቃላችሁ ሐዋርያ ሥራ ላይ ሞተ ብለው ትተውት ሄደው
ከዛ ከሄዱ በኋላ አራክፎ ተነስተው የሚከተለው ከተማ ወንጌል ሰበከ። ኡጌሻ ቤት ሄደ አይልም ሰበከ። ምን አይነት ነገር ነው የገባበት? ገብቶታል። ከዚህ ዓለም የሱ ክብር የለም። እዚህ ምድር ላይ የሚሰጠን ምንም አይነት ክብር የለም። ዛሬ የሚያምን እስኪ አሜን ይበለኝስ። ቻለም ምንም ክብር የላትም ለኛ። እኛ ከበጉጅ የተመረጥነን የተመረጠ ሰው አሜን እንዲል ይፈልጋል። የተመረጥነን የተወደድነን የተጠራነን መለኮታዊ ጥሪ የተጠራን የሆነ ሰው አግባብቶን አይደለም ወንጌል የተቀበለው ሰማይ ጠርቶን ነው። አንድ አማኝ አሜን ይበለንስ። እነንም ለዚህ ነው ዳንኤልን እግዚአብሔር መጣና አንበሳው ቢዘጋል የሳቱ ኃይል ቢጠፋ እሱ ዋስትና አይደለም። በሶስት ነገስታቶች ዘንድ ሚኒስተር ብትሆን ዋስትና አይደለም። ይሁን ጊዜ ህይወት ያስፈልጋል። ለምን? የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታየው አንተ ግን አስተዋል ካለ በኋላ አንተ ግን እስከ ፍጻሜ ድረስ ሂድ። እስከ ፍጻሜ ይባርካችሁ። እስከ ፍጻሜ ጌታ ጌታ እያላችሁ የቀድሞ ግለታችሁ ሳይቀዘቅስ የቀድሞ ፍቅራችሁ ሳይቀዘቅስ ስታገኙም ሳታገኙም ስታጡም ምንም ነገር በህይወታችሁ ሲፈራረቅ ነገር ግን እሱ ሳይለወጥ ሳይነካ የምትሄዱበት ጸጋ ይሰጣችሁ። ጻሚ ድረስ የቱ ጋር በጠረባ እንደሚመታ ደሞ ልንገራችሁ እስኪ እህቶቼ ስሙ። ኤርሚያስ መጽሐፍ ላይ መንገድ አላፊ ይቀጥፋችኋል የሚል ቃል የለም? አንዳንዱማ የሚቀጥፈን ይተቀበል ነው። ለብዙ አላፊ እኮ ነዋሪ እንኳን ቢቀጥፈን ነው። አረ አትቀጥፍ። አላፊ እንዴት ይቀጥፋል? ስማይ ስለ ኃጢአት ማውራት በዚህ ዘመን ቀላል እንደሆነ ታውቃለህ? በእኛ መካከል ያለው በአዛብ እንኳን የለም። እመኑ፣ በአዛብ እንኳን የለም። ከየት ሰማ? ቆሮንቶስ የተጻፈው ከማ ቤተሰብ ተሰምቶ ነው። አዎ እንዴ፣ እየሰማን ከትክክለኛ ትቀልዳለህ እንዴ? ቅድስና ብሎ የሚሰብክ ሰው የሚጠላበት ጊዜ ነው። ጽድቅ የሚል ሰው የሚጠላበት ጊዜ ነው። እግዚአብሔርን መፍራት ወደ ህይወት ይመራል ብሎ የሚሰብክ ሰው የሚጠላበት ጊዜ ምን ነው? እሱ እንገራችሁ ሌላ አመል እኛ ቤት ውስጥ አይግባ። አሜን። አረ አሜን በሉ። በጣም ነው ምንጸልየው። በጣም ባትወጡ ደስ ይለኛል። ብንጸልይ፣ ስለ ነገ ህይወታችን ብንጸልይ፣ ያዘን ብንለው፣ እየሰነጥን ዝም እንላለን። አረ እንደ ጴጥሮስ ሁኑ፣ እንደ ጴጥሮስ እንሁን እንጂ። ጴጥሮስ እኮ እየሰመጠ አዎ ሄዷል። ና በሚለው ቃል ና አንድ ነች። በዛ ቃል ሄዷል። መቀጠል ያለባት ያችን ቃል ነው። ግን የንፋሱን ኃይል ተመለከተ። አካባቢውን ማጥናት ጀመረ። ከዛ መስመጥ ሲጀምር ዝም አላለም። ለሚያሰጥመው እጅ አልሰጠም። ዛሬ ማን ነው እየሰጠመ ያለው? እጄን ያዘኝ የሚል ማን ነው? እጄን ያዘኝ የሚል ማን ነው? እሱ ሩሩ ነው። እሱ ደግ ነው። እጅን ጎትቶ ይዞ ይወጣል። ጩና እስኪ አሜን በለኝስ። ታዲያ ምን ነው ወርዳችሁ የይሁዳ መጽሐፍ መጨረሻ ላይ ስታነቡ በጸሎት እንድንሆን በፍቅር እንድንመላለስ የደከሙትን በየዋህነት መንፈስ እንድናቀና ከሐዋርያት የሰማችሁ ትምህርት ይሄ ነው። ይሄ ትምህርት ነው። እዚህ ትምህርት ላይ ነው መቆም ያለብን። በዚህ ትምህርት ነው መኖር ያለብን። በዚህ ትምህርት ነው መውጣት ያለብን። በዚህ ትምህርት ነው መግባት ያለብን። ለምን? የሚያስጨንቅ ዘመን እንደሚመጣ ይሄንን ወቅ ይላል። ሰዎች በጣም ራሱ ክደት ከዳተኞች፣ ትምክተኞች፣ ቅድስና የሌላቸው፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ እርቅን የማይሰሙ፣ የአምልኮ መልክ ያላቸው ኃይሉ ግን የማይታይባቸው፣ የእግዚአብሔር የፍቅር ትኩሳት በእነሱ ውስጥ የማይንቀለቀልባቸው፣